አሰው እ ታው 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 ለምን ይቅርብ እ ወይኔ ይቅርብኝ አው ይቅርብኝ ምን አረከው ታው ምን አረከው ታው ይቅርብ ታው ብዙ አመት ነው ያንከራተትኩት ብዙ አመት ትዳር የለም ኦኬ ስራ የለም እሺ ምን የለም ምን የለም ቤት የለም አንተ ተው ይቅርብ በእናት ይቅርብኝ ተው ወይኔ ይቅርብኝ ተው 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 አትምጣብኝ አትምጣብኝ ምንም የለም ስማ ባዶ ስንት ጊዜ ሆናችሁ እሱ ላይ 18 አመት 18 አመት ወዮ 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 እንዴ ገባችሁበት ምን አቃል እሱ ማያቅም እሱ ማያቅም በሰዎቹ ማያቁም ማንም የሚያክሰው የለም ማንም ማያቀብቀብ ስለዚህ ትዳር የለም ስራ ምንም አንድ ነገር የለም ሽፈል ነው ምንም የለም ስራ ከፈታው ለታመቱ ኦኬ ስንት ናችሁ እሱ ላይ ያላችሁት 89 89 ወዮ 89 ናችሁ ወዮ ስለዚህ እናንተ 89 ናችሁ 18 አመት ተቀምጣችሁበታል አለቃችሁ ማነው ድግምት ድግምት ነው ኦኬ ሎክ ለዚህ ነው በጧት ተነስተ የመጣው በሌሊት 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 ስማ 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 አሁን ሰዓት አልቋል ሉኮዲን ወደኔ ተመልከት ወደኔ እኮ ዘሩን ዘራ እኮ ትላት ወይኔ እንዳይዘራ ብዙ አርጌ ነበር ዮ ዮ ዮ ዮ ዮ ዮ ዘራ እኮ ለለብተው ልተው አው ተው ልተው በቃ ኦኬ ልተው በጌታ በኢየሱስ ስም ሂድ ሰዓት ይብላ እልልታ ጥብጣባ ለኢየሱስ ክብር ወድሜ እንደምን ዘናና አለ ማነው ስም አበበ አበይ አበይ ከየት መጣ ወለጋ እ ወለጋ ከወለጋ ኦኬ ከማጋ መጣ ብቻዬን ብቻዬን ኦ ወለጋ ኢየሱስ ይባርካችሁ እንደምናችሁ አበይ ወገናችሁ እዚህ አለ ኢየሱስ ይባረክ አበይ ምን ነው ስራ ሹፌር ነበርኩኝ ስራ ካቆም ሁለት አመት ነው ስራ ቆመ ሁለት አመት ነው አዎ ሹፌር ነበር አራት ያና አምስት ያለኝ ስንተኛ መንጃ ፈቃድ አለ አራት እና አምስት አራት እና አምስት ይዘህ አዎ በሞላ መኪና አንተ ግን ስራ አተ ሁለት አመት ተቀመጥክ አሜዚንግ ቢገርም ነው ይወላ አበይ አንተ 18 አመት እላይ ላይ የተቀመጠ አጋንንት ነበር 89 አጋንንቶች ዋናው ድግምት ነኝ የሚል ነው ኤ መንፈስ አስሮሃል ስራ የለም ትዳር የለም ገንዘብ የለም እንደውም ሁለት አመት ተዘክቷል ዛሬ ግን የናዝሬቱ ኢየሱስ አሜን አጋንንቶቹን ተበቅሎልሃል አሜን ከላይ ላይ አውጥቷል አሜን 89 አጋንንት ከላይ ላይ ወጥቷል አሜን ነፃ ነህ አሜን አቤት አቤት ተራመድ አንዴ ቆም እዛው ድገም አንዴ ቆም እዛው ጂሰስ ታምር ልንገር ታምር ልንገር በዚህ ሁለት ሳምንት ውስጥ አሜን ያዝጄ እልልታ ጥብጣባ ለኢየሱስ ክብር ወትሮም የበላየ ግሩም ነው መገኛዬ በኔ ቢትመትና አላሰላስ ልበል ጌታ ሃሌሉያ እስቲ ኢየሱስ ጌታ ነው የምትሉ ጮሃችሁ ተናገሩ ተናገሩ እንደገና ድገሙ እንደገና ጨምሩ እንደገና አቤ አቤት 2014 ሱፍ አርገ አሜን ቬሎ ያረገች አጠገብ ላይ አሜን አያታለሁ አሜን ተዘጋጅታል ወይ እግዚአብሔር አምላክ አዘጋጅቶልሃል አሜን አንተ ከፈነ የምትለው አሜን በቃ ኢየሱስ ፈርዶልሃል አሜን ደስ ይያለ ለጌታ ክብር እየሰጠ እግዚአብሔር ይያመሰግን ወሰላም ኦው አረንደው ለማዳይና ና ደጋገኝ ነ አለቆ አትለቆ አትለቆ አትራትቶሉ አንክራትቶሉ አለቆ
ታንከራትቷል? አዎ አዎ ታንከራትቷል። አንከራትቷል። አገር ለአገር አዞራሉ። አገር ለአገር አዞራሉ። ታዞራሉ። አዎ ታዞራሉ። ታዞራሉ። አለቁ። አለቁ። አትለቁ። ስንት ሆናችሁ ነው እሱ ላይ ያላችሁ? እና 45 45 45 45 45 እና ይዛችሁታል? 45 ታንከራትቷላችሁ። ኦኬ ሰዓታችሁ አልቋል። አሁን የእግዚአብሔር ልጅ ኢየሱስ ክርስቶስ በእሳት ይፈጃችኋል። ልቀቁና ሄልልታ ጨጨባ ለኢየሱስ ክብር። ሳሸፈታ ዘበኝ እንኮተና ቀኝ ከየት እንደመጣው ማቀውኔ ነኝ ሁሉኛ ብዬ ለክብሬም ሳልሳሳ እንደለመደብኝ እልልታ ጭብጨባ። የት ሀገር ሰው ነህ? እኔ የደቡብ ልጅ ነኝ። የደቡብ ልጅ ነኝ። የደቡብ ልጅ ነኝ። እኔ እዚህ ነው የምሰራው ለስራ። እዚህ ነው የምሰራው ፔሮ ፋብሪካ ላይ። ፔሮ ፋብሪካ እዚህ አምስት ነው የምሰራው። ነምሰራው እና ምሰራው ነገር ሁሉ አይሆንልህም። አሁንም አይሳካል። አገር ላይ ሆነ በእንት ቀይራለ። ከዚያ ሀገር ደሞ ሌላ ሀገር ትሄዳለ። ከዚያ ደሞ ዛሌ ብዙ ሀገር ይያለው አልተሳካም። አሸናፊ ስምማን አሸናፊ ነኝ። ከዚህ በኋላ አትንከራተትም። አሜን። እግዚአብሔር አምላክ በሰማይ ጠል በምድር ስብ ያጠግባል። አሜን። ሚሊዮነር ያረጋል። አሜን አሜን አሜን። እጄን ብቻ ነካስቲ። ጂሰስ እልልታ ጥብጣባ ለኢየሱስ ክብር። ጸጉሯን ከላዩ ላይ ሊነጭ ነው፣ ምክንያቱም ነጭቶ አስደግመዋል። አሁን ደግሞ ሊነጫት ይፈልጋል። የእህቶቻችንና የወንድሞቻችን ጠላት እስኪጆቻችሁን ያሱና የተወጋ ይሁን በሉ። ውጉት ወጋው በሉ። አስለቀሰ። እሺ ሆዶ ውስጥ ድግምት አለ። ዝጪ ላይ ሆዶ ውስጥ ያለ ድግምት አለ። አውጣ፣ ድግምትን አውጣ። ይታገላታል። አውጣ። ኦኬ። ሶስቱም እህቶቼ ላይ አለ። ኤስ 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 ታንክ ዩ ጂሰስ። መርዙ ይወጣላት ነው። ለጌታ ክብር አጨብጭቡ እስቲ። ሃቫኒያ ሶፕሌ ብራቤ። እናንተ እህቶቼን ያዛችሁ አይ ኮማንድ አጋንንቶች ልቀቁና ባስቸኳይ አው ፍሪ። ጂሰስ እልልታ ጭብጨባ ለኢየሱስ ክብር። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።